በሰሜን ጎጃም ዞን ደዋ ቸፈሮር ላይ የሚገኘው አሻር ወንዝ ድልድይ ግንባታ ተጠናቋል። አገልግሎት ክፍት ሆኗል። በ36 ሚሊዮን ብር በሚደርስ ወጪ በክልሉ መንግስት በጀት ድጋፍ ነው ድልድዩም የተገነባው። ዘመኑ ይርጋም ተጨማሪ ዝግባ አለው። የሶና እንስሳትን ህይወት በየክረምቱ ይቀጥፍ የነበረው የአሻር ወንዝ ድልድይ ግንባታ ተጠናቆ ለአገልግሎት በቅቷል። አርሶ አደር ጌትነት አለማውና ቄስዋ ለመለሰም በደቡብ አቸፈር ወረዳ የቦደን ሀና ቀበሌ ነዋሪ ሲሆኑም አሻር ወንዝ ላይ ድልድይ ባለመገንባቱ ክረምት በገባ ቁጥር እንስሳቶቻቸውና የሰው ህይወት ይቀጠፍ እንደነበር ይናገራሉ። አሁን ላይ በወንዙ ደረጃውን የጠበቀ ድልድይ በመገንባቱ ስጋታቸውን እንዳስቀርላቸውና ማህበራዊ ጉዳዮቻቸውን በቀላሉ መከወን እንደሚያስችላቸው ነው የገለጹት። ለረጅም ለ40 ዓመት ለ30 ለ50 ዓመት የምናቀርበው ጥያቄ ዛሬ ተፈቶ እንዲህ ስናየው በቀላል አይደለም። ምክንያቱም የነበረው ችግር ብዙ እናቶች እስከ ልጃቸው የተበሉበት ከሶስት ወር በኋላ ነበር ዋይታ የምንገናኝ ነበር። አሁን ግን ይህ በመሰራቱ በጣም ደስታለን። እለት በእለት እንገናኛለን። የአካባቢው ማህበረሰብ የዘመናት ጥያቄ የነበረው የአሻር ወንዝ ድልድይ 36 ሚሊዮን ብር በሚደርስ ወጪ በክልሉ መንግስት የበጀት ድጋፍ በአጭር ጊዜ ተገንብቶ ለአገልግሎት መብቃቱን በምርቃ ስነ ስርዓቱ ላይ የተገኙት የአማራ ክልል መንገድ ቢሮ ኃላፊ አቶ መሐመድ ያሲን ተናግረዋል። ማህበረሰቡ የድልድይ ይገንባልን ጥያቄ ባለፉት አራትና አምስት ዓመታት ሲያነሳ የነበረበት ሁኔታ እንዳለ ይታወቃል። በመቶ 50 ቀን ውስጥ እንዲገነባ በተሰጠ የጊዜ ሰሌዳ መሰረት ወደ 166 ቀናትን ፈጅቶ አሁን በምናየው መልኩ በጥራትና በተቀመጠለት በጀት ማለትም ከ35 ሚሊዮን ብር በላይ በፈጀ ወጪ በክልሉ መንግስት ተሸፍኖ ሙሉ በሙሉ ለአገልግሎት ክፍት ተደርጓል። ባለፈው 2015 የበጀት ዓመት በጦርነትና ሌሎች ሀገራዊና ዓለም አቀፋዊ ችግሮች ምክንያት ተፋዞ የቆየውን የህዝብ የልማት ፍላጎቶች ለማሟላት ከፍተኛ ርብርብ የተደረገበት ነበር ያሉት ቢሮ ኃላፊውም፣ በዚህም በክልሉ 44 የሚደርሱ የኮንክሪትና ተንጠልጣይ ድልድዮችን ለመገንባት ታቅዶ 43ቱ ግንባታቸው ተጠናቆ ለአገልግሎት ክፍት ሆነዋል ነው ያሉት። ከነዚህ 44 ድልድዮች መካከል 23ቱ የኮንክሪት ድልድይ ሲሆኑ ከ23ቱ የኮንክሪት ድልድዮች 22ቱ ልክ ዛሬ የምንመርቀውን የአሻር ድልድይን ጨምሮ ሙሉ በሙሉ ተጠናቀው ለተጠቃሚ ማህበረሰብና ለትራፊክ ክፍት የተደረጉበት ሁኔታ አለ። ምንም አይነት የመንገድ ተደራሽነት የሌለባቸው ግን ማህበረሰባችን በእንጨትና በተለያዩ የገመድ መንገዶች ሲተላለፍ የነበረበትን ችግር የሚቀርፍ የተንጠልጣይ ድልድዮችን በተለያዩ የክልሉ ዞኖችና ወረዳዎች ገንብተን 21ዱንም ሙሉ በሙሉ ለአገልግሎት ክፍት አድርገናል። የሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላውን ባለፈው 2015 የበጀት ዓመት በዞኑ በፌዴራል ደረጃ የሚገነቡ የአስፓልት መንገዶችን ጨምሮ በወረዳና በክልል በጀት ድጋፍ የሚገነቡ በርካታ የመንገድና ድልድይ መሰረተ ልማቶች እየተከናወኑ ነው ብለዋል። በ2015 ዓ ም የአስፓልት በፌዴራል ደረጃ የሚሰሩ የአስፓልት መንገዶችን ጨምሮ በክልሉ መንግስትም እንደገና ደግሞ በወረዳው መንግስት በጀትና በማህበረሰቡ ተሳትፎ ትንንሽ አጫጭር መንገዶች ጭምር እየተሰሩ ያሉበት ሁኔታ ነው ያለ። በዛሬው ዕለት ያየነው የአሻር መለስተኛ ድልድይ ግንባታ ፕሮጀክትን ነው። ማህበረሰቡንም በማሳተፍ ዛሬ ላይ ወደ 36 ሚሊዮን ብር አካባቢ እና በላይ በሚሆን ብር ተገንብቶ ለማህበረሰቡ በይፋ ስራ እንዲጀምር ተደርጓል ማለት ነው። በ2015 የበጀት ዓመት በዞኑ 193 ሚሊዮን ብር በሚደርስ ወጪም የተለያዩ የመንገድና ድልድይ ፕሮጀክቶችን ለማከናወን ታቅዶም እስካሁን 162 ሚሊዮን ብር በሚደርስ ወጪ የድልድይና የውስጥ ለውስጥ የመንገድ መሰረተ ልማቶችን ማከናወን ተችሏል ያሉት ደግሞ የምዕራብ ጎጃም ዞን መንገድ መምሪያ ኃላፊ አቶ ፈንታውን መንግስቴ ናቸው። በ160 ሚሊዮን ብር አካባቢ የዞኑን መሰረተ ልማቶች መንገድ፣ ትንንሽ ስትራክቸሮች፣ የጥገናና የአዲስ መንገድ ስራዎች ሰርተናል። ከ134 ኪሎ ሜትር በላይ ደግሞ አዲስ መንገድ ሰርተን ጠጠር ማልበስ ችለናል ማለት ነው። አንድ ተንጠልጣይ ድልድይ ሰሜን አቸፈር ጣና በላስ ላይ የምናስገነባው ነበር። ይሄም ፕሮጀክት በተያዘለት ጊዜ አስቸጋሪ ሁኔታውን አልፎ ከዚህ 3-4 ቀን በፊት ተጠናቋል። በአማራ ክልል ባለፈው በጀት ዓመት ከ1.7 ቢሊዮን ብር በላይ በሆነ ወጪም የተለያዩ የመንገድና ድልድይ ግንባታዎች መከናወናቸውን ከክልሉ መንገድ ቢሮ የተገኘው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ዘመኑ ይርጋም ደቡብ አቸፈር ወረዳም